ሴት ስለሆንሽ እስቲ ንገሪኝ ላይክ ሴቶች ምን ፈልጉት ከኛ በቃ ሚስተር ነው እንዳትናገረ ይልዳና ምናን ብለኝ አረ እኔ ጋር ሚስተር ነው ለሌላ ሰው በፍጹም አልናገር ቦይፍሬንድ ግን ያቃል ይሄ አባትም ይሆን ወንድምም ይሆን ቤስት ፍሬንድም ይሆን ቦይፍሬንድ አለኝ ካልኩኝ ይሄን ሁሉ ነገር መሆን አለበት ሰላም ጤና ይስጥልኝ እንደምን አላችሁ ሳንቺ ነኝ ዛሬ በአዲስ ቪዲዮ ደናንተ መጥቻለሁ አክቹሊ ሁለት ነን ኤላና ትባላለች ብዙዎቻችሁ ታቋታላችሁ እንዴት ነሽ ሄሎ ሳሚ እንዴት ነህ ሰላም ነው ዛሬ እንግዲህ ስለ ሪሌሽንሺፕ ኤንድ ዴቲንግ ነው ሞርም እናወራው ያው ከዚህ በፊትም እንደምናወራው ግን ከዛ በፊት ሁሉም ነገር የሚሆነው በፍቅር ነው አይደል የምር ግን በፍቅር ታምኛለሽ 100% ብዙ ሰው ፍቅር ሲባል ወይም ስለ ፍቅር ንገረኝ ፍቅር አለ ወይ ምናምን ሲባል ከሆነ ወይ ካየው ሰው ተነስቶ ነው ስለ ፍቅር የሚነግረ ወይ ያየው ትዳር አለ ወይ ያየው ሪሌሽንሺፕ አለ ወይ ከራሱ ኤክስፒሪየንስ ካረገው ነገር ይነሳና ፍቅር አለ የለም ውስጥ ይገባል ማለት ነው አንተ በፍቅር እርግጠኛ መሆን ከፈለክ አንተ ጋር ፍቅር አለ ወይ አንተ ማውደድ ትችላለህ አንተ ያንን ሰው ማፍቀር ትችላለህ ወይ ኤግዛክትሊ ያ ነገር አንተ ጋር ካለ ኦፍ ኮርስ ፍቅር አለ ማለት ያ በመጀመሪያ በራስ እርግጠኛ መሆን አለብህ ከራስ ነው የሚጀምረው ከራስ ከጀመር ኦፍ ኮርስ ፍቅር አለ ማለት ስለዚህ እኔ ማውደድ ስለምችል በደንብ ፍቅር አለ ዋው እንደው ብዙ ጊዜ ሰዎች የሆነ ፍቅርን በጣም እኔ ከታዘብኩት ስፔሻሊ ከኛ ትውልድ የታዘብኩት አንድ ነገር በጣም በልጅነታቸው ለሪሌሽንሺፕ ሳይበቁ ወደ ፍቅር ከገቡ በኋላ የሆነ ሰው ካስቀየማቸው ኤክሶቻቸው ሲያስቀየማቸው ፍቅር ኤክሶቻቸው ይመስሏቸዋል እና የሆነ ሪሌሽንሺፕ ሲሰበር በቃ ፍቅር የለም የሚል ንዛዚ ውስጥ ይገባና እኔ እንደው ኤክስፔክት አርጋንም ስለምንገባ ይመስለኛል ያ ለመቀበል እንዴ እንደውም ሲጀምር ፍቅር የሚመስሉ ፍቅር ያልሆኑ በጣም ብዙ ነገሮች አሉ። ኤግዛክት እንደውም በቃ በእኛ ትውልድ በአብዛኛው ያለው እነተኛ ፍቅር ከመባለው ይልቅ ኦብሴሽን ወይ ደግሞ ይሄ አጉልምኞት ወይ ለስት ፈረንጆች እንደሚሉት ይመስለኛልና የምር ግን አላስተዋልሽ ማንቺ በደንብ ያ እና የምር ግን ኦብሴሽን ምን ይመስልሻል? ምን መሰለ አሁን እንትን ተምታቶብናል አ ትንሽ አክቹሊ በደንብ ትንሽ ሳይሆን በደንብ ተምታቶብናል። የምናያቸው ፊልሞች አሉ። አሁን ደግሞ ሁሉም ነገር እጃችን ላይ ነው። በተለይ አሁን ደግሞ ቲክቶክ ከመጣ በኋላ አብዛኛው ሰው 24/7 ቲክቶክ ላይ ነው ያለውና አብዛኛውን ነገር የምናየው ኢንተርኔት ላይ የምናየው ነገር ሪል ይመስለናል። ስለዚህ ሪል ላይፋችን ላይ ሲመጣ ኤክስፔክት የምናረጋቸው ነገሮች አሉ። ስለዚህ እነሱ ነገሮች ያሉም ወይም አልተፈጠሩም ማለት ዜሮ ያስገባዋል ማለት ነው። ይሄ ለፍቅር ያለንን ኢሜጅ ምናምን ያበላሽብናል። ከዛ ያንን ሰው በቃ ወደድኩ ይመስልሃል ተመችቷልኩ በቃ ተመችቶኛል ወድጃለሁ መውደድና ባይ ዘ ዌይ ያንን ሰው ለፍቅር አብሮክ እንዲሆን መመኘት በጣም የተለያየ ነገሮች ናቸው። ምክንያቱም ብዙ ሰው ሊመች ይችላል። አብዛኛው ሰው ይመቻል ደግሞ በርግጠኝነት ምክንያቱም ሼፕ የተደረግንበት ነገር አለ እና ኦብሰስድ ነው እናለን በቃ በዛ ሰው ገባ አንተን ማግኘት ልፈልግ ይችላልው ካንተ ጋር ጊዜ ማሳለፍ ልፈልግ ይችላልው ነው ያ ነገር ግን ፍቅር ነው ማለት አይደለም ወይም ሪሌሽንሺፕ ለመጀመር መንገድ ይሆነናል ማለት ግን አይደለም በጣም የተለያየ ነገሮች ስለሆኑ ማለት ነው እና አሁን ላይ ያለን ያለው ጀነሬሽን ከባዶ ነው አይ ነው እንደውም ኦብሰሽንን በጣም ወደ ጠለቅ ወደ ሚኒንግ ስንሰጠው ማለት ነው ላይክ የምር ግን በራሳችን ደስተኛ ሳንሆን ሲቀር በራሳችን ሙሉ መሆን ሲከብደን በራሳችን ደስተኛ ስመሆን ሲከብደን ሴኩር መሆን ሲከብደን ፊውቸራችን አልታይ ሲለን ያንን ነገር ከሌላ ሰው ውስጥ ጫምቆ ለማውጣት ምን እንደበት መንገድ ይመስለኛል። አሁን ብዙ ጊዜ በራሳችን ደስተኛ አይደለንም ከራሳችን ጋር ታይም መውሰድ ደስተኛ አድርገንም የሆነ ሰው ስልኩን አስቀምጦ ሬጂም ሳመቀመጥ ሊጫንቀው ይችላል ባህያ ስለዚህ የግድ ከራሱ ጋር ደስተኛ ስላልሆነ ሌላ ሰው ወደ ህይወቱ በማስገባት እንደገና ደግሞ የሁሉም ሰው አይምሮ ሰነፍ አይደለም ባይ ዘ ወይ የሁሉም ሰው አይምሮ ጎበዝ ነው ግን ጎበዝ ሰነፍ መሆን ይችላል እንዴት ነው ጎበዝ ሰነፍ የሚሆነው ሌላ ፎከስ የሚያደርገበት ነገር ከሌለው ሌላ መስራ የሚሰራው ነገር ከሌለው ቬስሊ አይምሮአችን የሚሰራው ነገር ራን የሚያደርገው ነገር ይፈልጋል ስለዚህ ሰው ወደ ህይወቱ ይጋብዛል ማለት ነው ወደ ህይወታችን እንጋብዛለን ከዛን እንትና እንደዚህ ያለኝ ለቅሶ እንትና በዚህ ይገባች በዚህ ወጣች የሚል ኦብሴሽን ውስጥ የሆነ ከራሳችን የጎደለውን ነገር ለመቀበል እንደውም ብዙ ጊዜ ኦብሴሽን የሆነ ላቭ ወይም ኦብሴሽን የሆነ ይሄ ምንድነው ማማርኛ
ኦብሴሽን በአማርኛው ቢይ ፈልጌ ፈልጌ ካላጠውለት ምንድነው ምንድነው አይ ቲንክ እንትም መሰለኝ አባዚ ፐርፌክት ቃል ያገኘውለት ይመስለኛል አባዚ ይመስለኛልና ከራሳችን ጋር የሆነ ጎዶሎነት ሲኖርን የሆነ ያልሞላ ማንነት ሲኖርን ያንን ጎዶሎ በሌላ ሰው ለመተካትና መቼም ደሞ ፊት አያረግም ባይዘው እኛን ጎዶሎ ማንንም ሰው አይሞላው እና ያንን ለመሙላት ምን ልደበት ርቀት ይመስለኛል ኦብሴሽን እንደውም በዚህ ተያይዞ ቀደም ስታወሪ ምን ያሰብኩ ነበር ሰዎች ሶሻል ሚዲያ ላይ ፍቅራቸውን ሲያሳዩ ወይም ሪሌሽንሺፓቸውን ሲያሳዩ ሮማንቲክ ቪዲዮ ሊሆን ይችላል ሮማንቲክ የሆነ ነገር ሊሆን ይችላል የምር ግን እሱ ፍቅር ይመስልሻል በጣም ይተቀባባል አይደለ እንደውም ከኢንሴኩሪቲያቸው የሚያደርጉ ይመስለኛል አሰብሽ ከሆነ ያው ለምሳሌ እኔ እናንቺ ፍቅረኛ ምሽ ነው እንበል ከዛ በኋላ ቤት ውስጥ ምን ሆነው ነገር እየቀረጽን አወጣን አት ባክ ኦፍ አወር ማይንድ ተልቁ ያለው ነገር ባይ ዘ ወይ እንትናቸው ሪሌሽንሺፓቸውን ፖስት የሚያደርጉ ሰዎች ትልቁ የምር ዲፕ ፍላጎታቸው ሴኩሪቲ ነው ያ ከሌላ ሰው ያ መቀበል የሚፈልጉት ያ እንዴት ነው እኔ አለም ሰለ አክሰፕት መደረግ ይፈልጋሉ በሌላ ሰው በሌላ ሰው አክሰፕት መደረግ ይፈልጋሉ እንደገና እኔ አለም ሰለ ፍቅረኛዬን ሶሻል ሚዲያ ላይ ፖስት ማረጋት ከሆነ እሷም እኔን ፖስት የምታረጋኝ ከሆነ ኦኬ ከኔ ጋር ታቃለች ታውቃለች ስለዚህ ሌላ ሰው አይወስድብኝ ያ አዎ so like እንደዚህ አይነት በጣም አጉል ሰዎቹ ሆም ብለው ሊሆን ይችላል ሆን ሳይሉም ሊሆን ይችላል ግን አይምሯችን በቃ የሚፈልገው ሴኩሪቲ ለማግኘት ይደረጋልና የምር ግን ፍቅርም የሚመስሉ ግን ፍቅር ያልሆኑ በጣም ብዙ ነገሮች አሉ እና ሰዎች የምርም እንዴ ነው ከአጉል ሪሌሽንሺፕ ልክ እንደወጡ ፍቅር የለም ወደሚል አስተሳሰብ ሲገቡ በጣም ነው እንትን የሚል እኔ ማንንም አልወድም ይያልክ ነው እኮ በሌላ ማረኛ አይ ኖ እኔ ጋር የለም ይያልክ ነው ያ ፍቅር አንተ ሞደር ከቻልክ እንዴት ነው ፍቅር ላይ ኖር የሚችለው ማለት ሌላ ሰው ላይ ዲፔንድ ማድረጉ ላይ ተጠበቀብን ኢቭን እኮ አሁን ለፍቅር ያለንን አመለካከታችንን የቀየረው ተቀባይ መሆናችን የፍቅር ትርጉሙ ሲጀመር ተቀባይነት አይደለም ቴንክ ዩ ሰጪ ነው መሆን ያለብህ አይደል ሪሌሽንሺፕ ውስጥ ስጋባኔ ካንተ የሆነ ነገር ልቀበል አይደለም መሆንም የለበትም አሁን በጣም የተበላሸው አስተሳሰባችን በዚህ ይመስለኛል ካንተ የሆነ ነገር ልቀበል ነው መጋባው በቃ ጎዶሎነት ስላለ ጎዶሎነቴን አንተ እንድትሞላልኝ ብዬ ነው መጋባው መጀመሪያ ግን ከዛ በፊት እኔ ደስተኛ ነኝ በራሴ አሁን ኤልዳና በራሷ በቂ ነች ወይ ገባ ምክንያቱም ለሌላ ሰው ስራ መሆን የለበትም ሪሌሽንሺፕ ውስጥ ገብተ ያ ሰው አንተ ላይ በጣም ብዙ ነገር ኢንቨስት እንዲያደርግ መጠበቅ የለበትም በገባ ሪሌሽንሺፕ ውስጥ ያንን ሰው አስደስተዋለሁ ወይ ገባ እንጂ ሌላ ስራ ለሆነበት ጫና ላበዛበት አይደለም ህይወቱን እንደውም በጣም ላቀለለት መሆን አለበት ሪሌሽንሺፕ ውስጥ ስጋባ ስለዚህ አብዛኞቻችንን ያጎዳን ጠብቀን መግባታችን እንጠብቃለን ስንገባ በቃ ከዛ ሰው ደስተኛ መሆን እንፈልጋለን ደስታን መቀበል እንፈልጋለን ተቀባይ ለመሆን ከገባ ነገሩ ተበላሽማል ስለዚህ ሪሌሽንሺፕ ሲጀምር ለመስጠት ብለህ ከገባ በጣም ፊት ያረጋል ያኛውም ሰው ሊሰጥህ ከገባ አንተም ልትሰጥ ከገባ ኤክስፔክት የምታረጋው ነገር አይኖርም ሪሌሽንሺፕ ውስጥ ገና ለመግባት ስታስቡ ገና ስትጀምሩ ለመስጠት ብላችሁ ብትገቡ በቃ ፐርፌክት ይሆናል ማለት በትክክል ያ እንደውም አንድ በጣም ተወዳጅ ሰው እንዲሲል ሰማል ይጠይቃል ጥያቄ ነው የምናፈቅረውን ሰው እኛ እንዲያርግ ምን ፈልገው ነገር ነው ማስደረግ ያለብን ወይስ እሱ እንዲፈልገው ነገር ነው እንዲያርግ መፍቀድ ያለብን ብሎ ይጠይቃል እና እዚህ ጋር እንደውም የምር እንትኗን ታያለሽ ልዩነቱን ታያለሽ አንድ እኛ በራሳችን ደስታ አንድ በራሱ ደስተኛ የሆነ ሰው በራሱ ሙሉ የሆነ ሰው በራሱ ሙሉ በሙሉ ከራሱ ጋር ሴኩርድ የሆነ ሰው ሲያፈቅር ያ ሰው ማድረግ የሚፈልገውን እንዲያደርግ ነው ነጻም ያደርገው እንደውም ሪሌሽንሺፕ ደስ የሚለው እውነተኛ ሲሆን እንደገና ደግሞ ትክክለኛ ሲሆን በጣም ደስ የሚለው ነጻነት ነው የሚሰጠን ምን ፈልገውን እንድንሆን ምን ነው የወደድነው ነገር እንድናደርግ ነው ነጻነት የሚሰጠን እንደውም አንድ ጊዜ እንዲህ ስናገር ነበር እዚህ ምድር ላይ ለመከበር እዚህ ምድር ላይ ለመወደድ በሰዎች ተቀባይነት ለማግኘት ላያችን ላይ መንደረባቸው ብዙ ካባዎች አሉ አይደለ እና በጣም ላያችን ላይ ደርበን ይሄንን ሁሉ ድርጅት ሰዎች እንዲያከብሩን ደርበን ላያችን ላይ ቆልለነው ያንን ስታተስ ልክ ሪሌሽንሺፕ ላይ ልክ ወደ ፍቅር አጋሮቻችን ስንመጣ አውልቀን ነው ቤቢ ምን ሆነው እና የምር ደግሞ እንደዛ እንድንሆን ንጻነት ይሰጣናል ወይ ያ ነው እኔ ቤቢው ሳሚ ነው ትክክለኛው ሳሚ
ما ያልተደባበቀው ለመከበር ያለበሰው ገባሽ አይደል ራቁቱን ሳም ነው ትክክለኛው ሳሚና ያንን ንጻነት ያገኛሉ ያንደ ሰው ሪሌሽንሺፕ ውስጥ ይገባ ማለትም የሌላን ሰው ሃፒነስ ለመሙላት ከሆነ አንድ ሰው ሪሌሽንሺፕ ውስጥ የገባ ወይ ደግሞ እኔ ደስታይል ዲሞላሊን ከሆነ አንድ ሰው ወደ ህይወቴ የማስገባው ሌላ ካባ ነው ማስደረገው ያንን ሰው ንጻ እንዳይሆን ገባሽ አይደል ለኔም ደግሞ ሙሉ ሆኖ እንዲበቃ ምክንያቱም የሚያደርገው ነገር መቼም ቢሆን በቂ አይደለም ምንም ነገር ቢያረግልኝ አይበቃኝም ሁሉ ግዜ ሞር ፈልጋለሁ ሁሉ ግዜ በቃ ሁሉ ግዜ ሴኩር እንደሆን ሁሉ ግዜ እንዲወደኝ ሁሉ ግዜ ወደ ነገር እንዲያረግ የሚያረገው ነገር በቂ እንዳልሆን እንዲሰማው ነው ማድረገው እና በጣም ሰዎች ግን ኦብሰሽን ውስጥ ነው ያሉት ወይስ የምር ፍቅር ውስጥ ነው ያሉት ቢለው ደግሞ የምር ራሳቸውን ቆመ ብለው መጠየቅ አለባቸው ያስባለሁ በህይወታቸው መርዛማን ነገር ኤክስፒሪየንስ ማድረግ ካልፈለጉ ሪሌሽንሺፕ ሲጀመር ገና መጀመሪያ ምንድነው ፐርፐዙ ያ ሪሌሽንሺፕ ፈልጋለሁ ስትላንተም ለምንድን ነው የምትፈልገው? አንዳንድ ሰው እድሜው ስለደረሰ ብቻ ሪሌሽንሺፕ እንፈልጋለሁ በቃ ሌላ ሰውም ስለጠበሰ አዎ ጓደኛክም ወይ በቃ አንተም ብሏል ዙሪያክ ያለው ሰው ቦይፍሬንድ አለው ገርልፍሬንድ አላችሁና ሼም ይዛሉ ማታን ቀልፋሉ ስድስት ለሚሉ እንዴ ምንድነው ችግሩ ስላለ ሪጋኑ ችግር ያለው ምንድነው እና ያ ብዙ ሰው ምንድነው የሚባል ይሄን እንፈልገው ሪሌሽንሺፕ ሊጀምር ይችላል የቤተሰብ ጫና ኖሮበት ሊፈልግ ይችላል የሴክስ ችግርም ካለ ኦፍ ኮርስ ያ በቃ ሪሌሽንሺፕ ሊጀምር ምናምን ሊል ይችላል ገባ እና ለምን ምንድነው ፐርፐዙ ምንድነው ይፈልከው ሪሌሽንሺፕ ሲጀምር ምን ፈልገ ነው ፐርፐዝህን ካላወቀው አይቀጥልም ያ ሪሌሽንሺፕ በፍጹም በቃ ሲያልቅ ይሆንች በቃ ምንድነው የሚባለው እቺ መጀመሪያ አካባቢ ያለችው አመጋጋል እኮ ደስ ትላለች። የሶስት ወር? የሶስት ላቭ በተፈላይ። ልክ እሷ ስታልቅ አለቀ በቃ ነገሩ ዛጋሪ ይበላሻል ማለት ነው። ከዚህ በኋላ የተሰማኝ አይደለም በቃ ስሜቴ ይጠፍቷል ምናን ተብሎ ወደ መፍረስ ስሜት ላይ ዲፔንድ ያደርጋል ማለት ነው። ስሜት ዲፔንድ ያደርጋል። እና እንደውም ይሄ ለስት የሚባለው አጉል ምኞት በቃ የሆነ ፐርፌክት የሆነ ሪሌሽንሺፕ እናስብ ሁሉ ጊዜ እንደውም ብዙ ጊዜ አዳዲስ የሆኑ ሰዎች አዘበሻል ተመሳሳይ ቲሸርት እና ተመሳሳይ ሸራ ጫማ አድርገሽ ከተማ ለከተማ መጻይ ስትዙር አይ እንደውም ብዙ ጊዜ ሰዎች የፍቅር ኢሜያቸው በጣም ፐርፌክት ነው እንደውም እንዲህ ይባላል አይደለ መጀመሪያ ከዛ ሰው ሳይሆን ፍቅር የሚይዘን ራሳችን ላይ ፋንታሳይዝ ካደረግነው የሆነ ሰው ነው ፍቅር የሚይዘን ከዛም በኋላ ነው ልክ ያቺ ስሜት ያቺ ራን የምታደርጓ ስሜት ስትጠፋ ከዛ በኋላ ይቆማል የዛን ሰው የትክክለኛ ማንነት ስናየው አንወደው የሚያሰውዬ ምን ወደው አይምሮአችን ውስጥ ያለውን ፐርፌክት ሰውዬ ነው ወይም ደግሞ ሴትዬ ነው ሰው በግድ ነው በቃ እሱ ነገር ወስደን ከዛ ሰው ጋራ በቃ ደሞ በዚህ ሰው አይቀየር መቼም ሰው መቼም ቢሆን ወደ ራሳችን ወደ ምንፈልገው አይምሮአችን ለነለውጥ አንችልም አንድን ሰው ለንቀበለው በዛው ባለው በማንነቱ ለንወደው ነው እንጂ ምን እንችለው በፍጹም አንድን ሰው ለንቀይረው አንችልም በጭራሽ እስቲ ላይክ ሴት ስለሆንሽ እስቲ ንገሪ ላይክ ሴቶች ምን ፈልጉት ከኛ ብሮ የምትፈልጉት በጣም ብዙ ነገር ምንድነው የምትፈልጉት እንዴ ሴት ልጅ በደንብ ኤክስፔክት ታደርጋለች ያው ሪሌሽንሺፕ ከጀመረን አይቀር ማለት ነው ፋሚሊ የሚሆነን ሰው እንፈልጋለን ማለት ይሄ አባት የሚሆን ወንድም የሚሆን ቤስት ፍሬንድ የሚሆን ገባ በቃ እኔ ቦይፍሬንድ አለኝ ካልኩኝ ይሄን ሁሉ ነገር መሆን አለበት እንጂ አባት ስለ ላይክ አባት ኮንትራ አይደለም በስሙ ልጠራ ማለት አይደለም ግን ጣባቂ በሚለው ፕሮቴክተር በሚለው በደም እሺ ጣባቂ መሆን አለበት እንደ ወንድም ተቆጪ መካሪ መሆን አለበት እንደ ቤስት ፍሬንድ አሁን እኔ አይ ኖ ለወንድ ብዙ ማይወሩ ነገሮች ሊኖር ይችላሉ ግን ከቤስት ፍሬንድ ጋር ማውራውን ነገር ቁጭ አርጌም ላውራው እንፈልጋለሁ ገባ በቃ ቤስት ፍሬንድ እንዲሆን ይለም ይሄ ከፍቅሩ ከሳልነው ምናምን ውጪ ቤስት ፍሬንድ መሆን መቻል አለበት ይሄ በቃ ግልጽ ነው ምን ፈልገው ነገር ነው እንደውም እኛ ሴቶች ምን ይባላል መሰል ምን ደብቀው ሚስጥር የለም ሚስጥር ነው ብለ ከነገርከኝ እንግዲህ ሚስጥር ላውጣ የብርሽን ነው የብርሽን ነው አም ሶ ሶሪ እንግዲህ ሴቶች ሚስጥር ላውጣ በደንብ ማለት በቃ ሚስጥር ነው እንዳትናገር ይልዳና ምናምን ብለኝ አረ እኔ ጋር ሚስጥር ነው ለሌላ ሰው በፍጹም አልናገርም ቦይፍሬንድ ግን ያውቃል ከቦይፍሬንድ በጭራሽ የሚደበቅ ነገር ሊኖር አይችልም ለዚህ እኮ ነው በቦይፍሬንድ ካላሴ ጋር ወሶ ቦይፍሬንድ ሆነ ከብዙ ነገር አንጻር ግን ይሄም አንደው በቃ ይሄ ግዴታ ነው እኔና ቦይፍሬንድ የምናወራው ነገር ያውቃል
እኔ ጋር የሚደበቅ ነገር የለም ጋባ ሚስተር ሚስተራችንን እናወራለታል እንነግረዋል ስለዚህ ያንን ነገር ግን ለመቀበል መጀመሪያ እሱ እንደ ቤስት ፍሬንድ ሆኖ ሊቀርበን ይገባል አንዳንድ ወንድ አሁን እንት ልትለው ይችላል እንዴ ላስረዳ መሰለ አሁን የሆነ ወንድ ጀንጅኖኝ ምናም ቢሆን ሄዴ ብነግረው አንዳንድ ወንድ አይፈልግም እንዴ እኔ ወንድ ነኝ ሪስፔክት መደረግ አለብኝና ለምን ትነግሪኛለሽ ሚል ወንድ አለ አንዳንድ ወንድ ደግሞ አለ በቃ ስትነግረው ደስ የሚል የቀባሽበትን ይወጣሽበትን ያየኝን ወንድ ሁላ ምን ብነግረው ማለት ነው ስለዚህ best friend መሆን ቢችሉ ለምንድነው እንዴት ነው best friendነት የሚገነባው እኔ ባይ ዘ ዌይ ደምታ ካለሽ relationship ላይ ብዙ ጊዜ ሰዎች ዴቲንግ ኳሊቲ ነው የሚኖራቸው ዴቲንግ የሆነ በቃ ጥሩ ለብሰው የሚናገሩትን አስበውበት ምናምን የሆነ ቴብል ላይ ለሁለት ተቀምጠው ምናምን ምግብ እየበሉ የሚያወሩትን ዴቲንግ የሚለው ነገር አለ አይደል እዛ ላይ ነው በጣም ብዙ ሰው የሚቀመጠው ግን እንደዛ አይደለም እንዴ ነው ፍሬንድሺፕ የምር የሚገነባው ግን መጀመሪያ ሪሌሽንሺፕ ሲጀመር ከፍሬንድሺፕ መጀመር አለበት ቴንክ ዩ እንጂ በቃ ኔ አንተን አየው ወደድኩ ከዛ ዴት ወደ ማድረግ አይደለም በስታተስ ነው ሰው ዴት የሚያደርገው ባይ ዘው በቃ ዮሪስ አንድ ምታምር ሴት አለች ኦኬ ታምራለች ጥሩ ትለብሳለች ስለዚህ ወንድየው ምንድነው ብር አለው ወይ ከዛ ብር አለው ከዛ በኋላ ጥሩ እንትን ይታያል ሰው ላይ ሁለቱም እዛ ስታተስ ላይ ነው ዴት የሚያደርጉት ግን በጣም ልክ ያለው ነው ሐሳብ ቴንክ ዩ የሆነ ሰዓት ላይ እንደሚፈርስ በ100% እርግጠኛ ነኝ ይሰለቻል ሲጀምር አንተ አይደለህማ እኔ ራሴ ነኝ አይደለም የምቀርበው ማለት በቃ እኔ እኮ እንዴትም ሆኜ እንዲያቀኝ ነው የምፈልገው ያሰው ማንነቴን ትክክለኛ ማንነቴን ሰው ኢቭን ማያውቀው ማንነቴን ማወቅ አለበት አይደል እንጂ ተቀባብቼ አምሮብኝ ቀሚሴን አርጌ ሂልጫማ አድርጌ ምናምን ከሆነ ሁሌ ማገኘው ይሄ በቃ ሳውራፊን ጥብብ አርጌ ከሆነ ማውራው ገባ ሪሌሽንሺፕ ማኔጀር ሲያስብ ይታወቁ መጀመሪያ ኢትስ ኦኬ ይደርሳል እኮ ከተፈላለክ ከተዋደድክ አይደርስም እንዴ ይደርሳል በደንብ ይደርሳል ያ ምክንያቱም እኔም ጋር ስሜት ካለ አንተም ጋር ስሜት ካለ ፍሬንድሺፕም ሆኖ ማደጉ አይቀርም It's a lack of commitment, I guess. የምር somehow real friendship የሆነ ሲመጣ commitment ይጠይቃል አይደል? የሆነ የሚጠይቀው commitment አለ. Emotionally available መሆን ይኖርብሻል. Physically available መሆን ይኖርብሻል. ጊዜ ያስፈልግሻል. የምር ረጅም ሰዓት ውስጥ ስትወሪ ያለሽ እስከምትግባቢ በደንብ ያ ሰው ማን ነው የሚለውን እስክታቂ ድረስ እና ያም ይመስለኛል these days በጣም የጠፋው ትልቁ ነገር commitment. ሰው committed መሆን አይፈልግም ባለበት relationship ቤተኛው. እና የምር አንዱን በትልቁ ነቀርሳ ይሄ መስለኛል ያ እና ላይክ ያ ደሙ በጣም ጊዜ ወደ ማባከን ውስጥ ይከተናልና የምር ቀርቦ ለማያቀኝ ሰው ወደደኝ ጣላኝ ገባሽ አይደል አንድ ሴት ልጅ የምር ቀርቦ ማያቃት ያ ሳት ሳያምርባት አሚን ጥሩ አለ ሳት ለብስ ማያቃት አንድ ወንድ አታምርም ብሎ ሄደ አልሄደ ምንም እሷ ህይወት ላይ የሚለውጥ ነገር የለም ነገር ግን በእንደዚህ አይነት ህይወት ውስጥ ስትኖር ሰልፍ ዳውት ትጀምራለች ራስዋን በደንብ መጠየቅ ትጀምራለች ምን ሆኜ ነው ቴንክ ዩ ግን የምር ሉክ አይደለም ኦፍ ኮርስ የሚታይ ነገር ማተር ያደርጋል ሪሌሽንሺፕ ሲጀመርም ሆነ ዴቲንግ ሲጀመር ግን ደግሞ ከዛ በኋላ የሚያቆየን ነገር መልክ አይደለም በጭራሽ ዘ ኢነርጂ ኢነርጂያችን ሲንክ ያደርጋል ወይ ቫይባችን ይገጥማል ወይ ኢፈርት እንደ ነው ነገር ምንድነው ኮሚትመንቱ እንዴት ነው እና ያ ነገር በጣም ወሳኝ ይመስለኛል ውሃ እየጠጣሽ እሺ ሌላው መንፈልገው ነገር ቆንጆ ሆንም አልሆንም አምና እስከመረጥከኝ ዋው እስከመረጥከኝ ድረስ ግርልፍሬንዴ ትሆናለች ወደፊት አገባታለሁ የልጆቼና ትሆናለች ብለ አምነ እስከመረጥከኝ ድረስ ላንተ ቆንጆ ነኝ ላንተ በቃ ወድድክም ጣላም ቆንጆ ነኝ ለውጪ ወጥቼ ቆንጆ ነው ሽሚበሉኝም አይበሉኝም ካንተ ነው ግን መስማት መፈልገው ባይ ዘ ወይ በጣም ልዩነት አለው ሌላ ሰው ሲልህና የኔ የምትለው ቦይፍሬንድ ሲልህ በጣም ልዩነት አለው ኢቭን የሚሰማን ስሜት ራሱ ትነግራለህ ለምንድን ነው ግን አይ ዶንት ኖ እንግዲህ ከምትወደው ሰው ሲሆን ልክ ኮንሽ እኮ ግን ልክ ለምንድን ነው ከምትወደው ሰው ሲሆን ስሜት አለው በቃ ከሌላው ሰው ሁሌ የምትሰማው ነገር ነው አሁን በቃ ግልጽ እኮ ነው ሴት ልጅ ተቀባብታ ዘንጣ ከወጣች ለካፊዋ ብዙ ነው ኦብቪስሊ ሚናግራት ብዙ ነው ያ አምሮብሻል ሚላት በጣም ብዙ ነው ስለማያቋት እንደዛ ለኔ አዲስ ነገር አይደለም በቃ ስታምሪ ቆንጆ ነሽ ምናም ቢሉኝ እንትን አይደለም ይሄ ምንድነው የሚባል ብርቅ አይሆንብህ ከምትወደው ሰው ግን ሲሆን ስሜት አለ ስለዚህ በቻላችሁ ታቅም
በቻላችሁ ታዲያ አይ ነው እናንተ በጣም እንደሚሳለቻችሁ ኢቭን እኛ ነን አይደል መወደድ ምናምን ይሄ ውድሻለው መባሉ ምናምን ፈልገው እኛ ነን ለወንድ ልጅ ፍቅር ማለት ሪስፔክት ነው አይደል ያ አከበርኩ ማለት ላንተ በቃ ይሄ ፍቅሬን የምገልጽበት ዋናው ትልቁ መንገድ መሆን ያለበት ለወንድ ልጅ ሪስፔክት ነው ለሴት ልጅ ደግሞ መስማት ነው እንፈልገው እንደምትወዱን መስማት እንፈልጋለን ቆንጆ እንደሆነን መስማት እንፈልጋለን ገባ ስለዚህ ሁሉ ጊዜ ይሄ መጀመሪያ ከባቢ ስትጣብሳት ምን ብለን ያሳመንካት ምን ብለን ይጣበስካት ያውን ለያውንማ ሁሌ ግን ባይሆንም I'm just kidding ይሆናል I'm just kidding አይ ነው ግን ያ ሁሉ ኤክስፔክት ባናረግም ግን አለኮ የምትገልጽበት ቋንቋ ሊኖርህ ይገባል እና እሱ ነገር ኤክስፔክት አረጋለህ መጀመሪያ ከባቢ ማትጨርሰው ነገር ከሆነ አጀምረው ላይክ ሁሌ ቆንጆ ነሽ ይያልክ ምትነግራት ከሆነ መጀመሪያ ላይ በየደቂቃው እየደወልከኝ ነው ማር እንዴት ነሽ ምናምን ምትላት ከሆነ ያንን ነገር ማትቀጥለው ከሆነ አስጀምረው መጀመሪያ ምክንያቱም ኤክስፔክት እናረጋለን ሴቶች ነን መስማት ስለምንፈልግ ማለት ነው ስለዚህ በተቻላችሁ አቅም ባካችሁ ባካችሁ በቃ ንገሩ በቃ ንገሩ መስማት እንፈልጋለን እንደምትወዱን በደንብ ነው መስማት እንፈልገው ሌላው ደግሞ ያው ሁሌ ሙዲ አንሆን እንዴት ነው ለብዙ ነገር ፍላጎት አይኖረንም ብዙ ጊዜ እና ይቀያየራል እንደየጊዜው አሁን ለምሳሌ ዛሬ በጣም ደስተኛ ከሆንኩ ነገ ላልሆን ይችላል ዛሬ ያስደስተኝ ነገር ነገ ላይ ያስደስተኝ ይችላል ወይም ደግሞ አንተ ይሄ ያው ስለ ፍቅር ስለ ሪሌሽንሺፕ አይደለም እና ኦፍ ኮርስ አንተ ላይክ መተቃቀፍ ሌላ ሌላ ነገር ነው ከፈለክ ግን ይላል ፈልግ ይችላል ምክንያቱም ሴት ነኝ ይሄ ግን ወይ ደግሞ እዚህ ጋር ላይክ ብዙ ነገራችሁ የሚቀያየረው ነገር ያ what's up እኔ ምን አውቃለሁ you guys ምንድን ነው ችግራችሁ እንትን ነው በጣም የሴት ችግር ምንድነው ስለ አሁን ፔሪድ የሚባል